ለክልሉ ምክር ቤት የመንግስታቸውን የ2016 ዓ.ም አፈጻጸም ሪፖርት ያቀረቡት የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ የክልሉን ሰላምና ጸጥታ በማረጋገጥ ረገድ ውጤት መታየቱን ገልጸዋል። ክልሉ ነሐሴ 13 2015 ዓ.ም በስድስት ማዕከላት ከተመሰረተ ወዲህ ማዕከላትን ለስራ ምቹ ለማድረግ የማደራጀት ከህገ መንግስት መልስ ያሉት ህጎችን የማውጣት ክልሉን የሰላም የመቻቻልና የብልጽግና ተምሳሌት ለማድረግ ራዕይ ሰንቆ ወገንና ጀብ የሚያስብል ክልሉ አይቀጥልም አይጸናም የሚሉ ሟርተኞች አንደበት አዘግቶ በተረጋጋ መልኩ በሁሉም ዘርፎች ፈርጀ ብዙ ተስፋ ሰጪ የሚታይና የሚዳሰስ ከየመዋቅሮቹ የጸጥታ አካላት ጋር በመተባበር በጠንካራ ቅንጅት ተግባራት ተመርተዋል። መከላከልን መሪ ያደረገና ህዝቡ የሰላም ባለቤት ያደረገ ስትራቴጂ ተግባራዊ በማድረግ በክልሉ ሁሉም አካባቢዎች ሰላም እንዲሰፍን ከፍተኛ ስራ ተሰርቷል። ከተለያዩ ማህበረሰብ መሰረት የተወጣጣ የሰላም ፎረም መቋቋሙን ርዕሰ መስተዳድሩ አብራርቷል። በህገወጥ የሰዎች ዝውውር የተሳተፉ አካላት ለህግ ማቅረብ መቻሉን ነው የተጠቆመው። ህገወጥ የሰዎች ዝውውርን ለመከላከልና ለመቆጣጠር በተደረገ ክትትል 751 አዋቂ ግለሰቦች በህገወጥ መንገድ ሲዘዋወሩ ተገኝተው የተያዙ ሲሆን በዝውውሩ ላይ የተሳተፉ 18 ደላሎች ላይ እንዲሁም ደላሎችና አዘዋዋሪዎች ተይዘው በህግ ምርመራ የተጠራባቸው ይገኛል። እንደዚሁም 663 ህጻናት ሲዘዋወሩ ተገኝተው ከቤተሰቦቻቸው ጋር ተመልሶ እንዲቀላቀሉ የተደረጉ ሲሆን በወንጀል ድርጊቱ የተጠረጠሩ 22 ግለሰቦች በቁጥጥር ስር ውለው ለህግ እንዲቀርቡ ተደርጓል። ለአልሚ ባለሀብቶች በተደረገ ጥሪ 4.7 ቢሊዮን ብር ካፒታል ያስመዘገቡ ኢንቨስተሮች ክልሉን በማልማት ላይ ለማዋል ፍቃድ አግኝተዋል ያሉት የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ፈቃድ ወስደው ባላለሙት ላይ ደግሞ ህጋዊ እርምጃ መወሰዱን ገልጸዋል። ከተመዘገቡ የኢንቨስትመንት ፈቃዶች በድምሩ ብር 4.7 ቢሊዮን ካፒታል የተመዘገበ ሲሆን ከኢንቨስትመንት ፍቃድና ተያያዥ አገልግሎቶች ክፍያ ብር 430 ሺህ መሰብሰብ ተችሏል። በዘርፉም ከ45,000 594 ዜጎች የስራ እድል ተፈጥሯል። በተለያዩ ጊዜያት ፍቃድ አግኝተው ወደ ተግባር የገቡት በውል መሰረት በአግባቡ ማልማት ባልቻሉ የኢንቨስትመንት ፕሮጀክቶች 33 የጽሁፍ ማስጠንቀቂያ፣ 17 ፕሮጀክቶች የመጨረሻ ማስጠንቀቂያ እና 5 ፕሮጀክቶች መሬት የመቀነስ እርምጃ፣ በድምሩ 55 ፕሮጀክቶች ላይ በህጉ መሰረት ደረጃን የጠበቀ እርምጃ ተወስዶባቸዋል። በወጣው ቀመር መሰረት ሀብትን በፍትሐዊነት የማከፋፈል ስራ ተሰርቷል ያሉት አቶ ጥላሁን የግዢ ስርዓቱ በእቅድ እንዲመራ መደረጉን ተናግረዋል። ከታክስ ማጭበርበር ጋር ተያይዞ በዚህ ተግባር በተሳተፉ አካላት ላይ ህጋዊ እርምጃ መወሰዱም ተብራርቷል። በ2016 ዓ.ም 12.1 ቢሊዮን ብር መሰብሰብ መቻሉን ርዕሰ መስተዳድሩ ለክልሉ ምክር ቤት አሳውቀዋል። የታክስ ስወራና ማጭበርበርን ለመቀነስ 93 የኢንተለጀንሲ ስራ የተሰሩ ሲሆን 32 በወንጀል ለማስጠየቅ ወደ ምርመራ ተላለፉ፣ 31 በኦዲት መጠራት ያለበት ለኦዲት የተላለፈ፣ 30 ሰራተኛ ስራ ግብር ልዩነት የፈጠሩ እና የተጨማሪ እሴት ታክስ ገቢ ያላቸው ባዶ ሪፖርት ያደርገው የተገኙ በመሆናቸው እንዲወሰንባቸው ተላልፏል። ይህም ያመላክተው የኢንተለጀንሲ ስራ በተሰራባቸው ናሙናዎች በሁሉም ግድፈት የታየ ስለሆነ ቀጣይም በሁሉም የግንዛቤና የህግ ማስከበር ተግባር በልዩ ሁኔታ መሰራት እንዳለበት ያመላክታል። በበጀት ዓመቱ ከመደበኛና ከማዘጋጃ ቤቶች ገቢ በድምሩ 19.4 ቢሊዮን ብር ለመሰብሰብ ታቅደው 12.15 ቢሊዮን ብር ገቢ መሰብሰብ ተችሏል። የደቡብ ኢትዮጵያ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት ሶስተኛ መደበኛ ጉባኤ በቀጣይ በምክር ቤት አባላት ለሚነሱ ጥያቄዎች ምላሽና ማብራሪያ ይሰጣል ተብሎ ይጠበቃል። ለደቡብ ቴሌቪዥን ዜና ሲሳይ ደበበ አርባ ምንጭ።